ሰላም ተምካቼ በተለይም ነኝ የዞትሮ በዚህ ሰዓት የሚቀርብላችሁ ኤልቲቪ ሾ የተሰኘው ፕሮግራም ነው። እንግዲህ የረመዳን ጾም ገብቷል። ለመላው የእስልምና እምነት ተከታዮች መልካም የጾም ጊዜ እንዲሆንላችሁ እመኛለሁ። ከእንግዳ ጋር ነኝ። እንግዳዬ በመቀሌ ዩኒቨርሲቲ የፖለቲካ ሳይንስ መምህር ናቸው። የሰብአዊ መብት ተሟጋችም ናቸው። የአረና ፓርቲ ሊቀመንበር የሆኑት አቶ አብርሃ ደስታ እንግዳዬ ናቸው። ተከታተሉ። አቶ አብርሃ እንኳን ደህና መጡ። አመሰግናለሁ። ጥሪን አክብረው እዚህ ለቃለ መጠይቅ ፈቃደኛው ነው እዚህ ድረስ ስለመጡ በጣም አድርጌ በተመልካቾች ስም አመሰግናለሁ። ያው እንግዲህ ከቦ ማናገር ያለ ነገር እና እስቲ አንዳንድ የፖለቲካ ጉዳዮችን እናወራለን። እንግዲህ በኢትዮጵያ ውስጥ አንድም የፖለቲካ እስረኛ የለም ተብሎ በውጪ ሚዲያዎችም እንደዚሁም በአገርስ ሚዲያዎችም በተደጋጋሚ ሲነገር እንሰማለን። ዘገባዎች አሉ። ይሄ ዘገባ ትግራይን ጨምራል ወይ የሚል ነው የመጀመሪያው ጥያቄ። አይጨምርም። ምክንያቱም በኢትዮጵያ በአብዛኛው የኢትዮጵያ አካባቢዎች የፖለቲካ እስረኞች ተፈተዋል። ትግራይ ክልል ግን አልተፈቱም። እንደም አሁንም እየታሰሩ ነው ያሉት። ስለዚህ ይሄ ትግራይ አይጨምርም። ኢህአዴግ የሪፎርም አጀንዳ ትግራይ የሚጨምር አይመስለኝም። ምክንያቱም በትግራይ የድሮ ያለ አሰራር ነው ያለው። ማሰር ነው፣ መደብደብ ነው። የታሰሩም አይፈቱም። ለምንድን ነው የማይፈቱ ብለን ስንጠይቅ አይ አብይ ራሱ መፍታቱ ስህተት ነው፣ ወንጀለኞች ሊፈታ ይገባም ነበር የሚል መልስ ነው ያገኘነው። ስለዚህ የኛም አልተፈቱም። እንደውም ብዙ አሁንም ጭምር እየታሰሩ ነው ያሉት። ስለዚህ ትግራይ በራሷ አሁን ምን አይነት ነገር እየተከተለች ነው? ከፌደራል መንግስቱስ ወጣለች ማለት ነው? ከፌደራል መንግስቱ ወጣለች ለማለት አልችልም። እንዳም እየተባበሩ የሚሰሩ ይመስለኛል። ነገር ግን ትግራይ ያካባቢ እኛ የተሻለን መረጋጋት አለን ምናምን እያሉ የኛ የተሻለ ነው እያሉ ነው እየተናገሩ ያሉት። ስለዚህ መውጣት ሳይሆን እኔ በፌደራል መንግስትና በህወሓት መካከል ልዩነት አለ ብያለሁ ነው። እንደውም በፌደራል መንግስትና በህወሓት ያለው ልዩነት ከዛ በበለጠ በህወሓቶች መካከል ያለው ልዩነት ይሰፋል ብዬ ነው የማስበው። ነገር ግን አትግባብን የሚል ነገር ሊኖር ይችላል። እዛም የሚናገሩት ነገር ፌደራል መንግስት አያገባውም፣ እኛ የራሳችን የቻልን አስተዳደር አለን፣ የራሳችን ሀገር እንዳለ አይነት አድርገው ነው የሚቆጥሩት። ስለዚህ አሰራራቸው በሙሉ የድሮ ነው የሚሻለው ብለው ነው የሚያምኑት። ይሄ የድሮ የህወሓት ኢህአዴግ የነበረው ከዶክተር አብይ መምጣት በፊት የነበረው እሱ የተሻለ ነው ብለው ነው የሚያስቡት። በዛ መንገድ ሰው እያሰሩ እያስፈራሩ ነው የሚሄዱት። ስለዚህ በእነሱ አስተሳሰብ እነዚህ የፖለቲካ እስረኞች በሙሉ መፈታታቸው አይቀበሉም። እነዚህ የፖለቲካ ኃይሎች ውጭ የነበሩ አሸባሪ ተብለው የተፈረጁ ኃይሎችም ወደ ሀገር ውስጥ መግባታቸው አይፈልጉም። በዚህ ምክንያት ድሮ እነሱ ውጭ እያሉ ተፈርጀው እያሉ ሰው ለማሰር ሲፈልጉ ከአሸባሪ ኃይሎች ከግንቦት ሰባት ከደምሂት ከኦነግ ጋር ግንኙነት አላቸው እያሉ ነበር የሚያስሩት። አሁን ደግሞ ሌላ አንድ አዲስ ሀሳብ አምጥተዋል። ባንዳዎች የሚል ተላላኪዎች፣ ገንዘብ ተከፍሏቸው ነው የሚቃወሙ የሚለውን ይሄ ደግሞ ከየት ነው ገንዘብ የሚከፈላቸው ስንላቸው ከዶክተር አብይ ነው የሚሉን። ከዶክተር አብይ ገንዘብ ተከፍሏቸው ነው የምትሰሩት ይሉናል። እኛ ዶክተር አብይ ከመመረጡ በፊት ጀምረን ነበር ተቃዋሚዎች የሆን ነው ስንቃወም የነበረው ስንታሰር የነበረው። ግን አሁን ገንዘብ ተከፍሏችሁ እንጂ አትቃወሙም ነበር። ቲፒኤልኤፍ መቃወም ማለት አሁን በቃ የአብይ አጀንዳ፣ የአማራ አጀንዳ፣ የሻዕቢያ አጀንዳ ማራመድ ነው የሚል እንትን ይዘው ነው እየተንቀሳቀሱ ያሉ። ስለዚህ አንድ የፖለቲካ እስረኞች መፈታታቸው ደስተኞች አይደሉም። እሱን እየተቃወምን እኛ የፖለቲካ እስረኞች አንፈታም ነው ያሉት። ስለዚህ አባሎቻችሁ ታስረዋል አይደለ? የእናንተ አባሎች በቁጥር ስንት ናቸው? የታሰሩባቸው አባላቶች እንደገና ደግሞ እነሱ እንዲፈቱ ምን ጥረት እያደረጋችሁ ነው? ከዚህ በፊት ታስረው ያልተፈቱ አራት አሉ። ታስረው አሁን በዚህ ሁለት ሳምንት ታስረው የተፈቱ ሶስት ናቸው። አሁን ታስረው አዲስ ማለት ነው፣ አዳዲስ የታሰሩ ደግሞ አራት አሉ። አሁን በእስር ስለዚህ አጠቃላይ ስምንት አባላት ታስረውብናል ማለት ነው። ደጋፊዎቻችን ደግሞ አሁን በቅርብ ጊዜ የመታሰራቸው ምክንያት የተለያየ ምክንያት ነው የሚሰጠው። ከዚህ በፊት ታስረው የነበሩ ልክ እንደኛ ወንጀል ሰርተው ምናምን ተብለው ነው የሚታሰሩት። መጀመሪያ አባልነታችሁ ልቀቁ
ካራን አባልነት ለቀቁ ተብለው ማስፈራሪያ ወይም ማስጠንቀቂያ ያሰጣቸዋል። አንለቅም ካሉ የሆነ ሌላ አጀንዳ አምጥተው የውሸት ምስክር እንተና ዘጋጅተው ያስሯቸዋል። ያ ወንጀል ሰርቷል ተብለው ይታሰራሉ ማለት ነው። ይሄን በወንጀል ሰርተው የታሰሩ ሰዎች አያጠቃልልም። ምክንያቱም ሁለት አባላት አሉን የታሰሩ በወንጀል ማለት ነው። ወንጀል ሰርተው የታሰሩ እነዚህ የፖለቲካ እስረኞች አይደሉም። እነዚህ የፖለቲካ እስረኞች ያልናቸው ያለ ነው የፖለቲካ እንቅስቃሴ እየሰሩ ያለ የተለያየ ምክንያት ተሰጥቶ የሚታሰሩ የታሰሩ ናቸው። ስለዚህ አጠቃላይ ግን የኛ አባላት የኛ ደጋፊዎችም አሉ አሁን የታሰሩ በቅርብ ጊዜ በየጸዳት ዘመቻ ቀን ነበር እና በዛ ጸዳት ያው በኢሃደግ ነው የወጣው ዘመቻው እና በዛን ጊዜ ለጸዳት ዘመቻ ወጡ ተብለው ከ60 በላይ ወጣቶች የኛ ደጋፊዎች ታስረዋል መቀሌ ማለት ነው። ለጸዳት ወጣች ተብለው ማለት ባለፈው በዘረኝነትንም በዛው ለማጽዳት በሚደው እንቅስቃሴ ነው በዛ ሂደት መቀሌ ማንም ሰው እንዳይወጣ ይሄ የአብይ አጀንዳ እንትን ማድረግ የለባቸውም የአብይ አጀንዳ ተቀብሎ የሱን እንትን የሚፈጽም ባንዳ ነው የኛ አይደለም በሚል ማስፈራሪያ ተሰጠ። አይ እኛ እናንተን አንፈልግም ህዋትን አንፈልግም እንደውም ብለው የጽዳትን ዘመቻ ወጡ። ከዛ በኋላ ያው ደብደባቸው ተባለ ተደበደቡ ህክምናም ሳይያገኙ እስካሁን ታስረው ነው ያሉት እና ከ60 በላይ ይሆናሉ 40 የሚሆኑ በተለያየ የመቀሌ ማረሚያ ቤቶች ታስረው ጣቢያዎች ፖሊስ ጣቢያዎች ታስረው አግኝተናቸዋል። 20 የሚሆኑ የት እንዳሉ እስካሁን አይታወቅም። ምን ያረጋችሁ ነው ከፌስቡክ በዘለለ ምን አይነት እንቅስቃሴ ያረጋችሁ ነው እነዚህ ሰዎች እናንተ ጓዶች እንዲፈቱ? እኛ ምን አደረገው ጥረት የለም እሱን ማጋለጥ ነው። ታስረውብናል ብለን የፖለቲካ ምህዳሩ ላልተከፈተ ትግራይ ውስጥ ማጋለጥ ነው ያለን ማድረግ የምንችለው ነገር ይሄን ያጋለጥን ያለ ነው። ሌላ ደግሞ እነሱ ሲያስሩ እኛ ተሸማቀን ትግሉን እንተው ነው የተፈለገው። ስለዚህ የኛ ሪአክሽን ምንድነው የሚሆነው እነሱ እየታሰሩም ሌሎች ይቀጥላሉ ትግሉ ይቀጥሉታል። ስለዚህ እነሱ ታሰሩ ሌሎች 13 የሚሆኑ ደግሞ ትላንት እሁድ ውቅሮ የሚባል አካባቢ ትግል ጀመሩ። ስብሰባው የህዝባዊ ስብሰባ ለመጥራት ቅስቀሳ አደረጉ። እነሱም ታስረው አንድ ቀን ታስረው ባሉ ከዛ ተፈቱ። መጨረሻ ማታ ማለት ነው 13 ሰዎች ትላንት እሁድ ቅዳሜ ታስረዋል። ግን አቶ ብርሃን ምንም ማድረግ አንችልም እንዴት ይሉኛል? ምክንያቱም በዓለም አቀፍ ሚዲያውም ማወቅ አለበት ይና አባሎቻችሁ ጓዶቻችሁ ናቸው በመላው ትግራይሳ ወደ ሚዲያ መጣችሁም አልተናገራችሁም በዛ ላይስ በህዋት ላይ ጫና ለማድረግስ አትሞክሩም ወይ? አዎ ጫናው ጫና ለማድረግ የሞከረን ነው ያለ ነው። ምክንያቱም እኛ እንደ ተቃዋሚ ፓርቲ ምን ማድረግ ነው የምንችለው ያለውን አፈና ማጋለጥ ነው። ማጋለጥ ደግሞ በሚዲያ እስከምንፈልገው ድረስ አልሄድም። ምክንያቱም እዛ ሚዲያ የለም ትግራይ ውስጥ የህዋት ሚዲያዎች ብቻ ናቸው ያሉት የግል ሚዲያ የለም። እንደዚህ ብዙ እድሎች አሉ አዲስ አበባ። ስለዚህ ያው የተቻለን ያህል አላደረግን። ነገር ግን በዓለም አቀፍ ሚዲያዎች እንዲተላለፉ ኤምባሲዎች የውጭ ኤምባሲዎች እንዲሰሙት ያደረግን ያለ ነው። አሁንም የፖለቲካ ፓርቲዎች የጋራ ምክር ቤት የሚባል አለ እዛም ክስ አቅርበናል። ምክንያቱም ኢህአዴግ ፈርሞ ያለ የጋራ ምክር ቤት ሰነድ የቃል ኪዳን ሰነድ ጥሷል አላከበረም ብለን ክስ አቅርበናል። ኮሚቴ ተቋቁሟል አሁን እሱን የሚያጣራ። ስለዚህ ይሄንን ያህል ጥረት ያደረግን ያለ ነው የፖለቲካ ፓርቲዎች እንዲያውቁት ሌላው ህዝብ በሙሉ እንዲያውቀው ጥረት ያደረግን ያለ ነው። ስለዚህ ይሄን ማድረግ እንችላለን ማጋለጥ ከዛም ትግል መቀጠል ነው። ምክንያቱም ድሮ ጊዜ እነ ማንዴላ ትግል ሲያካሂዱ አፈና ይደርስባቸው ነበር ግን ለመታሰር ዝግጁ ሆነው እኔ ተሰራለሁ ብለው ሲንቀሳቀሱ ነበር። ስለዚህኛ እነሱ ያሰሩ እኛ ደግሞ ብንታሰርም ትግል ይቀጥላል ስንሄድ ያው እሱ ነው የሚሆነው ሪአክሽን የኛ ሪአክሽን እንጂ የስልጣኔ እነሱ ነው ፍቷቸው ብለን አናስፈታቸው።
እንግዲህ እንደሚታወቀው ባለፉት 27 አመታት ህዋት የትግራይን ክልል ብቻ ሳይሆን የአገሪቱን ዋና ዋና ቦታዎች የሚባሉትን ተቆጣጥሮ እንደነበረ ይታወቃል። ለበቀጣም ሆነ በእጅ አዙር ማለት ነው። አሁን ደግሞ በዚህ በፌደራል መንግስት ላይ ያለው sultan እዚህ ግባ የሚባል አይደለም። ህዋት በፌደራል መንግስቱ ላይ አሁን ያለው sultan በቁጥር የሚነገርም እዚህ ግባ የሚባል አይደለም። ስለዚህ በርሶ ግምት ወይም በርሶ ምነት የትግራይ ህዝብ ወኪል አግኝቷል ብለ ያምናሉ? ተገቢውን ውክልና አግኝቷል? የትግራይ ህዝብ ተገቢውን ውክልና አላገኘም። ድሮም አልነበረው። ህዋት የኢትዮጵያ የእንትን የሀገሪቷ sultan ተቆጣጥሮ በነበረበት ሰዓትም ውክልና አላገኘም ብየ ነው ማምነው። ምክንያቱም ህዋት የትግራይ ህዝብ ወኪል ሊሆን አይችልም። ምክንያት አልተመረጠም። አንድ በጠበንጃ በኃይል ነው sultan የያዘው። ምርጫ ማላካይደም። ስለዚህ የትግራይ ህዝብ የመረጠው አይደለም። ድሮም አይወክልም፣ አሁንም አይወክልም። እና ግን ውክልና የሚገለጸው እዛ ፌደራል sultan ስላል ሰዎች ስላሉ ወይ ስለሌለ አይደለም። ማንኛውም ይሁን በዛ በsultan ላይ ያለው መንግስት የህዝብን ፍላጎት አማልቶ የህዝብን ያስተዳደረ ነው ወይ ነው የሚል ነው። ስለዚህ አሁን ያለው ህዋቶች የሌሉበት ቢሆንም ህዝብን የሚያገለግል ከሆነ ህዝብ ተወክሏል ማለት ነው። ስለዚህ የህዝብን ፍላጎት የህዝብን ኢንተረስት የሚያሟላ አገልግሎት የሚሰጥ መንግስት አለ ወይ የሚል ነው። እንደውም አሁን እኮ በቅርብ ጊዜ ህዋት ከዚህ ተባረው ወደ መቀሌ ሲመጣ ከዚህም ቢወጥሉን ቢያባረሩልን ለምን እንደ ወደኛ የሚልካቸው እኛ ማንፈልጋቸውም የሚል ስሜት ነበር ትግራይ ውስጥ። ከዛ በኋላ ህዋት የተጠቀመበት ታክቲክ እኔ ብቻ አይደለም የተባረርኩት ኢላማው የእንትን አላማ የትግሉ አላማ አሁን እየተደረገ ያለው አላማ ጸረ ትግራይ ህዝብ ነው፣ ጸረ ህዋት አይደለም። ስለዚህ እናንተን ለማጥፋት ፈልገው ነው እኔን እየመጡ ያሉ፣ እኔን ከስልጣን እያባረሩኝ ያሉት እኔን አዳክሞ እናንተን ለመጉዳት ነው የሚል ፕሮፓጋንዳ ነው የተጠቀመበት። ስለዚህ ይሄንን ትንሽ በትግራይ ህዝብ ህዋት አይደለም እየተመታ ያለው ወደኛ ሊመጡ ነው እንዴ የሚል እንትን ወደ ጥርጣሬ እንትና ገባና ለመደገፍ ቻለ። በተወሰነ መልኩ ድጋፍ ለማግኘት ቻለ። አሁን ይሄንን ታክቲክ ሰርታለች ተብላ መቀሌም ድረስ እየተጠቆሙባት ነው። ምክንያቱም በትግራይ አከባቢ ልክ እንደ ኦሮሚያ ያለው አዲስ አበባ ዙሪያ በመቀሌ ዙሪያ ማለት የእንድርታ ህዝብ እንትን የሚባል እሱም የራሱ የመሬቱ እየተወረረ ነው፣ ብዙ በደል እየደረሰበት ነው። እና እንቅስቀሳ ሲጀምር አሁን ሌሎች ቦታዎች ሄዶ አገም የሚባል ቦታ አለ አድግራት አድዋም የሚባል አለ እዛ እየሄደ የእንድርታ ህዝብ እንቅስቀሳ ጸረ ህዋት አይደለም፣ ጸረ አገም ህዝብ ነው፣ ጸረ አድዋ ነው። ስለዚህ እንድንታገለው ትግሉ ፍሬ እንዳያፈራ መቀልበስ ስላለበት አግዙኝ ያለ ነው። ስለዚህ እዚህ የተጠቀመበት ታክቲክ እዛም እየተጠቀመበት ነው ያለው። ስለዚህ የትግራይ ህዝብ ድሮም ወኪል አልነበረውም፣ አሁንም የለው። ከህዝቡ እንደወጣ ሰው እንደተወለደ ሰው ከህዝቡ ጋር አብሮ እንደኖረ ሰው ለህዝቡ መልሶ እንደሚታገል አንድ ፖለቲከኛ እናንተ ምን ያደርጋችሁ ነው ከህዋት ለማላቀቅ የትግራይ ህዝብ? መጀመሪያኛ ሁለት ነገሮች ነው ያደርግን ያለ ነው። አንደኛ የትግራይ ህዝብ ከሌሎች የኢትዮጵያ ህዝቦች ጠንካራ ግንኙነት እንዲኖረው ጠንካራ ግንኙነት እንዲቀጥል ሰላማዊ ሆነ አካሄድ እንዲኖር ጥረት ያደርግን ያለ ነው። ከሌሎች የፖለቲካ ፓርቲዎች ከሌሎች አስተዳዳሪዎች ጋር እየተወያየን የትግራይ ህዝብ እንዳይጎዳ በህዋት ባጠፋው ህዝብ እንዳይቀጣ እያሳመንን ጥረት ያደርገን ውጤታማ ነን። እስካሁን ድረስ በዚህ የተወሰነ ጊዜ ውስጥ የትግራይ ህዝብ በብሔሩ ምክንያት እየተጠቃ አይደለም፣ የተሻለ ነው። ከዚህ በፊት ከነበረው አሁን የተሻለ ነው ያለው። ስለዚህ በዚህ በኩል ጥሩ እንቅስቃሴ አድርገናል። ሁለተኛ ደግሞ ትግራይ ውስጥ ህወሓት የትግራይ ህዝብ ወኪል እንዳልሆነ ከጭቆና ከአፈና ነጻ መውጣት እንዳለበት እየተንቀሳቀስን ህዝብ እያደራጀን ያቋርጦስ ነው። በብሔሩ ምክንያት የትግራይ ህዝብ እየተጠቃ አይደለም ስላሉኝ ነው። የትግራይ ህዝብ ከመቶ ሺህ በላይ ኮ የተፈናቀለ የትግራይ ህዝብ እንዳለ እየሰማን ነው። አሁን እንደው ሚዲያዎችም ምንም ባልተናገሩበት ሁኔታ የትግራይ ህዝብ ከመቶ ሺህ በላይ የተፈናቀለ ነው ያለው። እህል እንኳን እንዳይገባ እንዳልፍ እየተደረገ ነው። ከዚህ በላይ ምን? በጣም መልካም። አሁን በቅርብ ጊዜ ነው ያልኩሽ
ከዚህ በፊት ብዙ ችግሮች ደርሶበታል፣ ተገድለዋል፣ ተፈናቅለዋል። እና ለምን ይፈናቀላል? ለምን በብሔሩ ምክንያት ይጎዳል? ብለን ከፓርቲዎች ጋር ከተለያዩ አክቲቪስቶች ጋር በመነጋገር አሁን እንትኑ ቀንሷል ለማለት ነው እንጂ ጥቃት የለም ማለት አይደለም። አሁን በቅርቡ የቀነሰበት ሁኔታ እና ያለው እንዲቀንስ እንፈልጋለን። ይሄም በብሔሩ ምክንያት የሚጠቃበት ሁኔታ እንዲቀንስ እንፈልጋለን እንጂ በብሔሩ ምክንያት እየተጠቃ አይደለም የሚሉን ከቀድም ጀምሮ አይደለም። ስለዚህ በብሔሩ ምክንያት እየተጠቃ አይደለም የሚሉ ይስተካከልልኝ። እሺ፣ ወሬላ ጥያቄ አልፋለሁ። የህዋት መሪዎች የትጥቅ ትግል ለመጀመር ምክንያት የሆነን በሀገሪቱ የብሔር ጭቆና ስለነበረ ነው ይላሉ። በእነርሱም ትንታኔ ጨቋኙ ደግሞ የአማራ ገዢ መደብ ነው ሲሉ በማኒፌስቶቸውም ገልጸውት ነበረ። እርስዎ በእርስዎ እምነት በወቅቱ የትጥቅ ትግል ለመጀመር የሚያስችል የብሔር ጭቆና ነበረ ብለው ያምናሉ? እኔ በጣም ይቅርታ ይደረግልኝ፣ የአማራ ገዥ መደብ የሚለውን ዴፊኒሽን የአማራ ገዥ በኢትዮጵያ በአቢሲኒያ በሚባል ወይም ደግሞ ሀበሻ በሚባል ወይም ኢትዮጵያ ተብሎ ድሮ በሚታወቀው ገዥ የነበረ አማራ በሚል ስም ነው የሚገዛው እንጂ ይሄ አማራ የሚለውን አሁን ላለው አማራ ክልል አይደለም የሚወክለው። ያው እኔ እኮ አይደለም ያልኩት፣ አቶ ብርሃ በማኒፌስቶ የገለጸው የብሔር ጭቆና ነበረ ብሎ ህዋት ነው ወደ ትጥቅ ትግል ሲገባ የተነሳ። ገብቶኛል። አሁን የአማራ ገዥ መደብ ሲባል ከድሮ ጀምሮ ከአክሱም ስልጣኔ ጀምሮ የአክሱም ሰዎች ትግራይ ነበሩ አይደለ? እነዚህ ሰዎች አማራ ብለው ነው የሚገልጹ ራሳቸው። ቋንቋቸውም አማራ ነበር፣ አማራ ነው የሚለው። ስለዚህ ይሄ ማንኛውም ገዢ አማራ ነኝ ብሎ ነው የሚገዛው። አጼ ዮሐንስ ራሱ ሲገዛ ሲያስተዳድር ከትግራይ ነው፣ ግን አማራ በሚል ነው፣ በአማራ ገዢ መደብ ነው የሚጠቃለለው። ስለዚህ ብሔር አይደለም የሚወክለው፣ ገዢ መደብ ነው እንዳልሽው፣ የአማራ ገዢ መደብ። አማራ ገዢ መደብ ደግሞ የራሱ ዴፊኒሽን አለው። ከድሮ ጀምሮ ዲፋይን የሚደረግበት አማራ እየተባለ ያሉ እነዚህ የሚገዙ በኦርቶዶክስ ክርስቲያኒቲ እንትን እያደረጉ የሚሄዱ ናቸው። ስለዚህ እኔ ገዥ መደብ ነበረ። ገዥ መደቡ ከድሮ ጀምሮ አማራ በሚል ነው የሚታወቀው፣ ቋንቋውም አማራ ነው። ህዝብ ግን የሚወክል አይደለም። ስለዚህ የብሔር ጭቆና ስንል አንዱን ህዝብ ሌላውን ይጨቁን ነበር ማለት ነው። ይሄ ስህተት ነው። አንዱን ህዝብ ሌላውን ህዝብ አልጨቆነም። የብሔር ጭቆና አልነበረም። የብሔር ጭቆና ነበር ብዬ አላምንም። የገዢዎች ጭቆና ነበረ። ይሄም የገዢዎች ከዚህ በፊት የነበረው እስከ ኃይለ ሥላሴ የነበረው አማራ በሚል ነው የሚታወቀው። ስለዚህ አቶ አብርሃ የብሔር ጭቆና ካልነበረ ከ60 ሺህ በላይ የብሔር ጭቆና አለ ብለው ትጥቅ ትግሉን ተቀላቅለው የነበሩ እና ከ60 ሺህ በላይ ያለቁ ሰዎች ከስረዋል ከንቱ ናቸው ማለት ነው? አይደለም። የብሔር ጭቆና ሳይሆን የገዢዎች ጭቆና ነበረ። ገዢው መደብ ጨቋኝ ነበረ። ስለዚህ ገዢው መደብ ጨቋኝ ስለነበረ የግድ እነሱ የብሔር ጭቆና አልነበረም እኮ ስላሉኝ ነው። አሁን የብሔር ጭቆና አለ፣ በዚህ ብሔራችን ተጨቁነናል ብሎ ነው አደለ ህዋት ወደ ጫካ የገባበት ምክንያት? በዛም እንግዲህ ትግራይን በቅርቡ ባለፈው ጊዜ እርሶን ማግኘቻለሁ፣ መቀሌ በጎበኘሁበት ጊዜ የሰማዕታት ሐውልትን አይቻለሁ። በዛም በአካል ብዙ የተጎዱ ሰዎች በጦርነቱ ጊዜ በጣም በርካታ ሺህ ሰዎች እንዳሉ ይታወቃል። ስለዚህ እነሱ ሰዎች ያመኑት የብሔር ጭቆና ለእሱ እንታገላለን ብለው ነው የገቡት። ከስረዋል ማለት ነው? አልከሰሩም። ነበረማ የብሔር ጭቆና አይደለም። እሺ፣ ጭቆና ነበር። ጭቆና ምንድን ነው? የገዢዎች ጭቆና ነው እንጂ የብሔር ጭቆና አይደለም። የብሔር ጭቆና ማለት እኮ አንዱን ህዝብ ሌላውን ህዝብ እየጨቆነ ነበር ማለት ነው። ይሄ ስህተት ነው። ገዢዎች ብሔሮችን እየጨቆኑ ነበር? አዎ። ስለዚህ የትግራይ ወጣቶችም በዛ ጊዜ ለትግል ሲወጡ የጭቆና ስለነበረ፣ የገዢዎች ጭቆና ስለነበረ ታግለው መስዋዕት ከፍለው እነሱን ማባረር መቻላቸው ተገቢ ነበር። ስለዚህ አልከሰሩም። ስርዓት እኮ አባረዋል እኮ
ጨቋኝ ስርዓት ለምሳሌ የደርግ ስርዓት ያይለ ስለስም ስርዓት ጨቋኞች ነበሩ። እነዚህ ሰው ለምን እንደም ያሻሽሉላቸው እነሱ ያላሉትን ዋትኮ የብሄር ጭቆና አለ ብሎ ነው የሚያምኑ። ሆነግም አብሮ ተቀላቅሎት ነበር የብሄር ጭቆና አለ ተብሎ ይልታመል። ስለዚህ እነዛ አሁን ደጋግም ካልሆነብኝ በይቅርታ አድርጉልኝ አድመተን ማውራት ስላልለብን 60 ሺህ የሚጠጉ ሰዎች እንዳለቁ በዛ ትግል ላይ ይታወቃል። የታሪክ አረዳድ ችግር አለባቸው ማለት ነው እነሱ ታሪክን ሲረዱ የላቸው የላቸው የብሄር የብሄር ሊሉት ይችላሉ። የገዥ መደብ የአማራ ገዥ መደብ ማለት ገዥ መደብ ማለት ብሄር ማለት አይደለም። ስለዚህ ገዥ መደብ መታገላቸው ለትግል በሚያመች መልኩ የተለያየ ታክቲክ መጠቀማቸው ስህተት አይደለም። ምክንያቱም ተጨቆነናል ቋንቋችን ሊነገር ይገባል እንደዚህ ሊሆን ይገባል ብለው ካሉ ብለው ካወጁ ስህተት አይደለም። ለምሳሌ አማርኛ ቋንቋ ብቻ ነው የሚነገረው ትግርኛ መናገር ሊነገር ይገባል በሀገር ደረጃ ካሉ ስህተት አይደለም። ኦሮምኛ መናገር አለብን በሀገር ደረጃ ካሉ ስህተት አይደለም። ነገር ግን እነዚህ አማርኛ የሚናገሩ አማራ የሚባል ህዝብ ነው ወይ እየገዛ የነበረው? አማራ እየተባለ ያለው የመደብ የገዢ መደብ ጭቆና ነው። አማራ ያሉ በአማራ ስም ስማቸው አማራ ነው ቀደም የነገርኩሽ ነው። ከፈለገ ይሁን ለምሳሌ ከኦሮሞ መጥቶ ወይም ደግሞ የወሎ ሙስሊም ሆኖ ራስ አሊ ምናምን የሚባል ክርስቲያን ወደ ክርስቲያን ተቀይሮ አማራ ሆኖ ነው የሚገዛው። ስለዚህ በአማራ ስም ነው የሚገዛው። አማራ የለም ነው አማራ የሚባል የለም ነው አይደለም። እሺ አማራ በዛ ጊዜ የአማራ ገዢዎች ሲባል ህዝብን የሚወክል ሳይሆን ገዢዎችን የሚወክል ነው። ስለዚህ ማንኛውም ከትግራይም ከኦሮሞ መጥቶ ለመግዛት አማራ በሚል ስም ነው የሚገዙት። ስለዚህ በዛን ጊዜ አማራ የሚለውን ሲጠቀምበት የነበረ የገዢውን መደብ የስርዓቱን ነው። ስርዓቱ ደግሞ ጨቋኝ ነበረ። ከዚህም ሁሉም ከሁሉም አካባቢዎች ከኦነግም ከኦሮሚያ ኦነግም ከትግራይ ቲፒኤልኤፍም ሲቃወሙት ነበር። መቃወማቸው እሱን ለማፍረስ መታገላቸው ትክክል ነው። እኔ የፈለኩት ነጥብ በአማራ ስም ገዢዎች ነበሩ ሊኖሩም ይችላሉ ከዚህ በፊት። ይህን ግን የአማራ ህዝብ የሚለውን ወደ ህዝብ መውረድ የለበትም። አማራ የሚለውን ህዝብ አይወክልም በዛ ጊዜ። አሁን አማራ የሚባል ህዝብ አለ፣ በክልልም የተቀመጠ አለ፣ ከድሮም ነበር ልንል ይችላለን። እንደየ አስፈላጊነቱ እንደየ ታክቲክ ለፖለቲካ ታክቲክ በሚጠቀሙበት እንትን። ግን አማራ ሲባል በዛ ጊዜ ጸረ አማራ ገዢ መደብ እየታገልን ነው ሲባል ጸረ ስርዓቱ እየታገልን ነው የሚል ነው። ስለዚህ ለምሳሌ አፄ ዮሐንስ ቋንቋ የአማርኛ ኦፊሻል የኢትዮጵያ ቋንቋ የመንግስት ቋንቋ እንዲሆን ያደረጉት አፄ ዮሐንስ ናቸው። አማራ እኮ አይደለም፣ ግን አማርኛ የኢትዮጵያ እንዲሆን አደረጉ። ስለዚህ የአማራ ገዢዎች ሊባል ነው ማለት ነው። ስለዚህ እኔ ከድሮ ጀምሮ ህዝብ የብሔር ጭቆና ሲባል አንድን ህዝብ በሌላው ህዝብ ጭቆና ነበር ማለት አልችልም፣ ምክንያቱም አልነበረም ብዬ ነው ማሰው። ነገር ግን ስርዓቶች የተበላሹ ነበሩ ከድሮ ጀምሮ እስካሁን ድረስ ስርዓት የተበላሹ ስለነበሩ ለራሳቸው አላማ ሲሉ አንዱን ያስጠጋሉ፣ አንዱን እንትን ለመምታት አንዱን ይጠቀማሉ። ለምሳሌ የሆነ ነገር ሲፈጠር ቲፒኤልኤፍ ከኦሮሞ ህዝብ ጋር ይጠጋል፣ በኦሮሞያ ችግር ሲፈጠር ደግሞ ወደ አማራ ህዝብ ወደ ቢአደን ይጠጋል። እንደዛ ያሉ ታክቲኮች አሉ። አሁንም ድረስ በ27 ዓመቱ ቲፒኤልኤፍ የትግራይን ህዝብ ወክዬ ብሎ ለራሱ ህዝብ ሲጨቁን ነበር። የትግራይ ህዝብ ግን ጨቆኝ አልነበረም፣ የብሄር ጭቆና አልነበረም። በዚህ 27 ዓመት የገዢ የህወሓት እንደ ገዢ ጭቆና ነበረ። አሁንም ከኦሮሞ ነው የመጣሁት ብሎ የሚመጣ ኃይል አለ። ሊጨቁን ይችላል፣ የኢትዮጵያን ህዝብ ሊጨቁን ይችላል። ይሄ ማለት የኦሮሞ ህዝብ እየጨቆነ ነው ማለት አይደለም፣ የብሄር ጭቆና አለ ማለት አይደለም፣ የገዢው ጭቆና ነው። መልካም እንግዲህ በዚህ በብዙ ኢትዮጵያውያን በዚህ ባለፉት 27 አመታት ውስጥ የህዋት የበላይነት ነበር ብለው እንደሚያምኑ ይታወቃል። እርሶ በዚህ ሐሳብ ይስማማሉ ወይ? የበላይነት ነበር ወይ ወይም ህዋት የበላይ ነበር ወይ? አንድ ፋክት አለ። ኢህአዴግ የተመሰረተው በህዋት ነው። በኢትዮጵያ ውስጥ ደርግን የተዋጋና ደርግን ያሸነፈ አቅም የነበረው ህዋት ነው።
ስለዚህ ሌሎች ፓርቲዎች በህወሓት ስር ሆነው የተመሰረቱ ናቸው። ቢያደም ህወሓት ነው የመሰረተው ስታገለት ሲያሳድገው የነበረ ነው። ኦህዴድ በህወሓት ነው የተመሰረተው። ደህደንም እንደም አዲስ አበባ ከገቡ በኋላ የተመሰረተ ነው፣ በህወሓት የተመሰረተ ነው። ስለዚህ እነዛ ድርጅቶች ሶስቱም ድርጅቶች የህወሓት ስሪዎች ናቸው። ምንም ጥርጥር የለው። ነገር ግን እዛ የህወሓት የበላይነት ነበር የለነበረ ለነሱ ልተው። ምክንያቱም እነሱ ናቸው የበላይነት ካለም ማንሳት ያለባቸው እነሱ ናቸው። እናገለግላለን አሻንጉሊቱን እናገለግላለን ካሉ የራሳቸው ጉዳይ ነው። እኔ ጠይቅ ነበር የህወሓት የበላይነት አለ ብዬ ካሰብኩ አልቀበልም ብዬ አምጽ ነበር። እነሱ ግን ሲያገለግሉ ነው የቆዩት። ወይ ተስማምተዋቸዋል፣ በእኩል አይን እየታዩ ነበሩ። እነሱም ልክ እንደ ህወሓት ጨቋኝ ነበሩ ማለት ነው፣ ወይም ደግሞ ተቀብለውታል ማለት ነው። አንድ ነገር ግን አለ። ኢህአዴግ ህወሓት የራሳቸውን ሰዎች ሰርቶ ህዝብ እየጨቆነ ቢኖርም ተጠያቂ መሆን ያለበት ግን ህወሓት ብቻ ነው ብዬ አላምንም። ምክንያቱም እነዚህ ሰዎች ለእኔ ህወሓት የራሱን ፓርቲዎች ፈጥሮ የሆነ ዓላማ እያሳካ ነው። ዓላማው ስህተት ሊሆን ይችላል፣ ትክክል ሊሆን ይችላል። ግን የራሱ ዓላማ ለማሳካት የተለያዩ ፓርቲዎች በኦሮሚያም በአማራም በደቡብም ፈጥሮ ኢህአዴግ የሚል ድርጅት ፈጥሮ እየገዛ ነበር። እነዛ አማራ ክልል ወይም ደግሞ ኦሮሚያ ክልል ወይም ሌላ ክልል የነበሩ ሰዎች የራሳቸው ዓላማ ሳያሳኩ ህወሓትን ሲያገለግሉ ከነበረ የባሰ ጥፋት ያጠፉ እነሱ ናቸው ብዬ ነው ማምነው። ምክንያቱም አንድ ዓላማ ለማስፈጸም በሚደረግ ትግል የባሰ ጥፋት ለሌላ ሰው መሳሪያ ሆነ ህዝብን መበደል ነው ለኔ። ስለዚህ በኢህአዴግ በድሮ ኢህአዴግ የህወሓት ኢህአዴግ የምንለው የኦሮሞ ህዝብ ከተበደለ በጣም ተጠያቂ መሆን ያለበት ኦህዴድ ነው። ምክንያቱም አገልጋይ ነበር ማለት ነው፣ ተላላኪ ነበር ማለት ነው። ስለዚህ መላላክ የባሰ ጥፋተኝነት ነው ለኔ። ስለዚህ በዚህ ነው ማየው እኔ ህወሓት የበላይነት ሊኖረው ይችላል፣ እየፈጠረ ሊኖር ይችላል። እነሱ ግን የባሰ ጥፋት አለባቸው ብዬ ነው ማስበው። አመልካም እንግዲህ ወደ ሌላ ጥያቄ ለፍ። አንዳንዶች አረናን ሲያነሱ ከህወሓት በርዕዮተ ዓለምም ሆነ በፖሊሲ ምንም አይለያይም ይላሉ። ከህወሓት ጋር መሰረታዊ ልዩነት አላችሁ ወይ ነው? ከዚህ ጋር የማያይዘው ህወሓት የማይመልሳቸው እናንተ እንደ አረና ለትግራይ ህዝብ የምትመልሷቸው ጥያቄዎች ምንድን ናቸው? አንደኛ በጣም የተለያየንን በፖሊሲ በአይዲዮሎጂም በየኛ አይዲዮሎጂ ሞዴሬት ሊብራል ዲሞክራሲ ፌዴራሊዝሙን ተቃውማላችሁ እንዴ? ፌዴራሊዝም እንደግፋለን፣ ፌዴራሊዝም አንቃወምም፣ እንደግፈዋለን። አይዲዮሎጂያችን ሊብራል ዲሞክራሲ ነው፣ አቤታው ዲሞክራሲ አይደለም። አቤታው ዲሞክራሲ ለቁጥጥር ለአፈና የተቀመጠ አይዲዮሎጂ ስለሆነ መጥፋት አለበት ብለን ነው እምናምነው። ስለዚህ መሰረታዊ ልዩነታችን የአይዲዮሎጂ ነው። ሁለተኛ የፖሊሲ ልዩነትም አለን። የፖሊሲ እኛ ኢህአዴጎች ያው ህወሓቶች አድሊ ነው የሚከተሉ፣ መጀመሪያ ግብርና ከዛ በኋላ ኢንዱስትሪ ነው የሚሉት። እኛ ደግሞ ሁለቱም አንድ ላይ ተመጋግቦ መሄድ አለባቸው፣ ኢንዱስትሪ አግሪካልቸር ግብርናም ሁለቱም ተመጋግቦ መሄድ አለባቸው ለውጥ ለማምጣት ከተፈለገ ብለን ነው የምናምነው። ሌላ የምናስተካክለው ነገር አለ። በኢትዮጵያ የመንግስት ስርዓት ገዢ ፓርቲና መንግስት መለያየት አለባቸው ብለን ነው የምናስበው። ይሄ የቲፒኤልኤፍ እንትንም አንቀበለውም። ይሄ ዲሞክራቲክ ሴንትራሊዝም የሚባል አንደግፎም፣ ሊብራል ሀሳብ ነው እንትን የምናደርገው። ስለዚህ በፖሊሲያችን በአማራጭ ሀሳባችን ምክንያት የሀውስ ኦፍ ፌዴሬሽን የፌዴሬሽን ምክር ቤት የስልጣን የማውጣት ስልጣን ነው የምንሰጠው፣ ህግ የማውጣት ስልጣን። ፓርላመንቱ ባይካሜራል ነው የምናደርገው እንጂ አሁን ያለው በተግባር በወረቀት ባይካሜራል ነው የህወሓት ፓርላማ የኢህአዴግ ፓርላማ፣ በተግባር ግን ዩኒካሜራል ነው። ስለዚህ እኛ እናደርገዋለን። ህግ የመተርጎም ስልጣን መልሰን ወደ ፍርድ ቤት ነው የምናደርገው። ስለዚህ እኛ ሊብራል ፖሊሲ ሊብራል እንትን አይዲዮሎጂ ተከትለን ህዝብ የሚወክላቸው ሰዎች ወደ ፓርላማ ሲገቡ ህዝብን ወክለው ነው የሚከራከሩ እንጂ ፓርቲውን ወክለው አይደለም የሚከራከሩት። አሁን ባለው አሰራር ግን ሰዎች ሲመረጡ ተመርጠው በወረዳዎች ወደ ፓርላማ ሲገቡ ፓርቲውን ነው የሚወክሉ። ፓርቲውን ወክለው አሁን እንዲህ ህግ ማውጣት ፈልገናል እጃቸው አውጡ ይባላል፣ ስለዚህ ያወጣሉ። ስለዚህ ህዝብን የሚወክሉ ሰዎች እንትን ማድረግ ነው ያለብን ብለን ነው የምናስበው። ስለዚህ ለትግራይ ህዝብ ህወሓት ማያደርገው እናንተ እንደ አረና የምታደርጉለት ነገር ምንድን ነው? በጣም አሪፍ
እኛ ምን እናደርገው መጀመሪያ መንግስትና ፓርቲ እንለያያለን መንግስት የመንግስት ስራ ማስተዳደር ነው የሚሆነው ማስተዳደር ደግሞ ሰዎች በሙያቸው ይገባሉ በሙያቸው በሜሪት ቤዝድ ይሆናል የፓርቲ የካድሬ ፖለቲካ እናስወግዳለን ማለት ነው የፓርቲ ስራ የሚሆነው የተወሰኑ ሽሞታቸው ይኖራሉ በዛ ብቻ ነው የምንሳተፈው ሌላ በትግራይ ክልል ኢንቨስትመንት እንዲፈቀድ እናደርጋለን ኢንቨስትመንት በተለይ የትግራይ ባለሀብቶች በአከባቢያቸው በትግራይ እንዲያለሙ ኢንቨስት እንዲያደርጉ እንፈቅዳለን ምክንያቱም ይሄ ትምት ምናምን የሚሉት ወደ ህዝብ አሻግረን እንዲሻገር አድርገን ሌሎች እንዲሳተፉ አሁን እንቅፋት ነው የሆነው ይሄ ትምት የሚባል ድርጅት የመንግስት ሆኖ ሌሎች እንዳይገው በማድረግ የግል ባለሀብቶች እንዳይገው ኢንቨስት እንዲያደርጉ በማድረግ እንቅፋት ነው የሆነብን በዛ ምክንያት የትግራይ ባለሀብቶች ትግራይ አይደለም ኢንቨስት የሚያደርጉ ወደ ሌላ አካባቢ ነው የሚሄዱት በሌላ አካባቢ ደግሞ የሆነ አለመረጋጋት ሲኖር ንብረታቸው ይወድማል ኢንዱስትሪያቸው ሁሉ እንዳልነበረ ነው የሚሆነው ስለዚህ ትግራይ ውስጥ ኢንቨስት እንዲያደርጉ ትግራይን ለማሳደግ ጥረት እንዲያደርጉ እናደርጋለን እዛም ብዙ ሰው የሥራ ፈጥነት ጉዳይ ይፈታል ብዙ ነገር እናደርጋለን በተሻለ ደግሞ ውሃት ለፖለቲካ ጥቅም ሲል ከሌሎች ህዝቦች ጋር ለማጣላት ጥረት ያደርጋል እኛ የትግራይ ህዝብ ከማንም ህዝብ ጋር እንዲጣላ አንፈልግም ከአማራ ህዝብ ጋር ጥሩ ወዳጅነት እንዲኖር እንፈልጋለን ከኦሮሞ ህዝብ ጋር ከሶማሌ ህዝብ ጋር ከደቡብ ህዝብ ከሁሉም ህዝቦች ጋር ጥሩ ግንኙነት እንዲኖረን እንፈልጋለን ምክንያቱም የትግራይ ህዝብ ፍላጎት ከሌላው ህዝብ ጋር የሚጋጭ አይደለም አብሮ የሚሄድ ነው ስለዚህ ፍላጎቱ የህዝብ የትግራይ ህዝብ ፍላጎት ፍትህ ነው እኩልነት ነው ነጻነት ነው የኦሮሞ ህዝብ ፍላጎት እሱ ነው የአማራ ህዝብ ፍላጎት እሱ ነው ስለዚህ አይጋጭም ስለዚህ አብሮ የሚኖርበት ተስማምቶ የሚኖርበት እድል እንፈጥራለን